ይህን ታሪኬን እስከ ዛሬ ድረስ ለማንም ተናግሬ አላውቅም። ጌታን ካገኘው ጊዜ ጀምሮ አውሮፓ በሙሉ በአሜሪካ በጣም በርካታ ስቴቶችና ብዙ አፍሪካ ሀገሮች እንዲሁም ኢትዮጵያ ውስጥ ሙሉ ኢትዮጵያን ማለት በሚቻል ደረጃ ለወንጌል አገልግሎት ዙሪያ አገልግያለሁ። በየቦታው ጌታን እንዴት እንዳገኘው ምስክርነቴን ተናግሬያለሁ። ነገር ግን እስካሁን ያልተናገርኩት ዛሬ ለመጀመሪያ ጊዜ የምናገረው ነገር አለኝ። 1987 ዓመተ ምህረት ለኔ በጣም ጥሩ አመት ነበር። በጣም ብዙ ስራዎችን ራስ ቲያትር እየሰራው የራሴን የማስታወቂያ ድርጅት ከፍቼ በግል የምንቀሳቀስባቸውና የብዙ ትልልቅ ድርጅቶችን ማስታወቂያ ኮንትራት ያስኩበት አመት ነበር። ጥሩ ገንዘብም የማገኝበት ጊዜ ነበር። ገንዘቡም እንደ ጉድ ይጠጣበታል። አንድ ፎርድ ታክሲ ነበረችኝ። 1987 ጳጉሜ መጨረሻ ላይ በዚህ ፎርድ ታክሲ ሌሊቱን ሙሉ ስንጠጣ አደርን። ከመጠጥ ቤት ጓደኞቼ ጋር አንድ ልማድ ነበረን። በየጊዜው በአንድነት ተሰብስበን በሬ እናርድ ነበር። 1988 መስከረም አንድ ከእነዚህ ጓደኞቼ ጋር በሬ እያረድን ጥሬ ስጋም እየበላን ውስኪያችንን እየጠጣን ነበርን። ስጋውን ተከፋፍለን ብንጨርስም መጀመሪያ የጠጣነው አልበቃም ብሎ ሌላ ዙር መጠጣታችንን ተያያዝነው። ቀኑን ሙሉ ስንጠጣ ውለን ማታ በፀሐይ ጥብስ የሆነውን ስጋ ወደ ቤቴ ይዤ ገባው። ጳጉሜ ሌሊቱን ስጠጣ አድሬ መስከረም አንድ ቀኑን ሙሉ ከጠጣው በኋላ መስከረም ሁለት ሆዴ ንፍሮ ሆነ። በጣም አጉል አዋዋል ነበር የዋልኩት። ስለዚህ ሆዴን በጣም አመመኝ። በንጋታው ሆስፒታል ሄጄ ደም ሰጠው። ውጤቱ በንጋታው ስለሚሰጥ አድሬ ተመልሼ መጣው። ምርመራ ያደረጉልኝ ሊቨር ፋንክሽን፣ ሄፒታይተስ ቢ እና በአጠቃላይ ከጉበት ጋር የተያያዙ ምርመራዎች ነበር የተደረገልኝ። ውጤቱ ሲመጣ በሚያሳዝን ሁኔታ ሄፒታይተስ ቢ ፖዘቲቭ ነበር። መጀመሪያ ምን ማለት እንደሆነ ትርጉሙ አልገባኝም። ምን ማለት እንደሆነ ስጠይቃቸው ለሐኪም አሳይ አሉኝ። የሚጎዳ ነገር ነው እንዴ ብዬ ደግሜ ስጠይቃቸው ደግሞ አይ በቃ ለሐኪም አሳይ አሉኝ። አንድ የማውቀው ሐኪም ስለነበረ ቀጠሮ ይዤ ወስጄ አሳየሁት። ዶክተሩም ሄፒታይተስ ቢ ማለት ሳይለንት ኪለር ነው፣ ከዚህ በኋላ መጠጥ መጠጣት የለብህም፣ ቅመም የበዛበት ምግብ መብላት የለብህም፣ እንዲሁም ቅባት ያለባቸውን ምግቦች መራቅ አለብህ፣ ምክንያቱም በአጋጣሚ ጉበታ አንድ የሆነ ነገር ቢያገኘው መቋቋም ላይችል ይችላል፣ ቀጥታ ወደ ካንሰር ወይም ሲሮሲስ ሊቀየር ስለሚችል በጣም ጥንቃቄ ማድረግ አለብህ አለኝ። እጅግ በጣም ነበር የደነገጥኩት። ከዛ በኋላ በየቦታው በሚሄድባቸው ቦታዎች የተለጠፉ ፖስተሮችን በየክሊኒኮቹ ሳይ ማየትም ማጥናትም የምፈልገው ስለ ሄፒታይተስ ቢ ነበር። ሁሉንም ነገር እርግፍ አድርጌ ተውኩና ወይኔ እስከዚህ ነበር ያ ሁሉ ሩጫ አልኩኝ። ያ ሁሉ ዘመን ያለፈው ስጠጣ የነበረው ስደንስ የነበረው ስጨፍር የነበረው ሳጨስ የነበረው እስከዚሁ ድረስ ነው አልኩ። ከዛ በኋላ በጊዜው በነበረኝ እምነት ያልደረስኩበት ቦታ አልነበረም። ሄጄ ያላለቀስኩበት ቦታ የለም። ስለ በሽታው ስሰማ ብዙ ሰው ሳይለንት ኪለር እንደሆነ ይናገራል። እንደውም አንድ ሰው ሲናገር የሰማሁት ከኤችአይቪ ራሱ ይብሳል የሚል ነው። ስለዚህ ራሴን ከብዙ ነገር ቆጠብኩኝ። ሌላ ዶክተር መድኃኒት ሲያዝልኝ ሄፒታይተስ ቢ እንዳለብኝ መናገር ነበረብኝ፣ ምክንያቱም ለበሽታው ተስማሚ የሆነ መድኃኒት እንዲያዝልኝ ነበር። ከዛም ባለፈ የታዘዘልኝም መድኃኒት ወስጄ ለዶክተር የማማከር ነበረብኝ። በዚህ ሁሉ ውስጥ ግን በጣም አለቅስ ነበር። እዚህ ጋር መናገር ባልፈልግም ለመዳን ስል በጣም ብዙ ቦታዎች ሄጄ ነበር። ጠንቋይ ቤት እንኳን ሳይቀር ሄጄ ያደርኩበት ጊዜ ነበር። እዛ ሄጄ ግን ስጋትና ጭንቀት ነው ሄጄ የተመለስኩት። ዶክተሩ ድንገት ነው የምታልፈው ስላለኝ መቼ ነው የምሞተው የሚለው ጥያቄ ሁሌም ውስጤ ነበር። ይህንን ነገር ከሰማሁበት ከመስከረም 3 እስከ ታህሳስ 15 ድረስ ያላለቀስኩበት ስፍራ የለም። አንዳንድ ሰዎች እንግዲህ ብዙ ቦታ ዞረሃል፣ ነገር ግን እስቲ እዚህ ጴንጤዎች ጋር እንሂድ፣ እዛ ልትድን ትችላለህ፣ ከዳንክ በኋላ መን ብለው አያስገድዱም፣ ስለዚህ ለምን እዛ አትሞክርም አሉኝ። ከዛ በፊት አሳዳጅ ሰው ነበርኩ። በቀበሌና ከወጣቶች ማህበር ጋር ተደራጅተን ጴንጤዎችን እንግረፍ ሲባል አብሬ የምተባበር ጌታን የማሳድር ነበርኩ። በዚህ ጊዜ ግን በጣም የምጠለውን ጴንጤ እሺ አልኩ፣ ምክንያቱም መዳንና መኖር እፈልግ ስለነበረ ነው። እንጦጦ መካና ኢየሱስ የሄድኩት ታህሳስ 17 ነበር። እንደምንሄድ የተነገረኝ በቀን 15 ነው። ሙሉ ታህሳስ 16ን የዝግጅት ቀን አደረግኩት። ነገ ወደ ጴንጤዎች ቤት እንሄዳለን ነበር የተባልኩት። እዛ ሄጄ ምን እንደሚፈጠር አላውቅም፣ ግን አንድ ነገር ውስጤ ነበር። ሲሜን ስላጭ፣ ገላይን ስታጠብ፣ ጥፍሬን ስቆረጥ፣ ከላውንደር የወጣውን ልብሴን ስለካ፣ ሸሚዜን ሳስተካከል ይህን ነው የምለብሰው ወይስ ያኛውን እያልኩ ስለካ ሳወልቅ አሳለፍኩ። ለምን ይህን እንደማደርግ አላውቅም። የሆነ አንድ ቦታ እንደምሄድ ደርሼ ስመለስ የቀድሞውን ጥላሁንን እንደማልሆን ለውጥ እንደሚኖረኝና ለውጡ ግን ይህ መሆኑንና እንደዚህ አይነት ለውጥ መሆኑን አላውቅም ነበር።
በነጋታው መኪና ጂጂ በርላት ገባም አሉኝ አብሮኝ የነበሩ ሰዎች አዲስ እንደሆንኩና ስገባም ሰዎች እንዳያዩኝ ስለምፈራ እንዲያስገቡኝ ጠየቋቸው በር ከፈቱልኝና መኪናዬን አስገባው በጣም እየፈራው ነበር የገባሁት ከመኪናው ጥጬ ወደ አዳራሹ ልንገባ ስንል አዳራሹ ሙሉ ነበር ስለዚህ መጠለያው ውስጥ እንድንቀመጥ ነገሩን ከመኪናው ወርጄ አዳራሽ አናግረን ወደ መጠለያው ስንሄድ ጀምሮ ምንም የማውቀው ነገር የለም ወይኔ ጌታ ሆይ ወይኔ ጌታ ሆይ እያልኩ አለቅስ ነበር የትኛውን ጌታ እንደምጠራ አላውቅም ቀጥታ ወደ መጠለያው ሄጄ ወንበር ላይ ቁጭ አልኩ ሲያገለግሉ የነበሩት ቄስ በሊና ነበሩ 1988 ታህሳስ 17 ለተሩ ደጋግሜ ወይኔ ጌታ ሆይ ነበርም ብለው ስለምን እንደተዘመረ አላውቅም ስለምን እንደተሰበከም አላውቅም ፕሮግራም መሪው ስለምን እንደተናገረም አላውቅም እንዲሁ ብቻ ወይኔ ጌታ ሆይ እንዳልኩ ፕሮግራሙ አልቆ የሰማሁት የመጨረሻው ንግግር ጌታን መቀበል የምትፈልጉ የሚለውን ቃል ነው ሮጬ ነበር የወጣሁት አዳራሽ እስከምገባ ሌላ ሰው የሚወስድብኝ ነበር የመሰለኝ ማንም ሰው ሳይቀድመኝ ከፊት ተገኘው አራት ሰዎች ነበርን እጃችንን ዘርግተን ጌታን ተቀበልን መቆም የምትችሉ ሁላችሁም ተነስታችሁ ጸልዩላቸው ተባለ ፊት ለፊቴ አግዳሚ ላይ የተኛ በሽተኛ ነበር በአጥንት ነበር ያለው ስጋ በላዩ ላይ አልነበረም መነሳት አይችልም በጣም እንደታመመ እንዲሁ አይቶ መናገር ይቻላል እዛ ላይ ተኝቶ እኛ ጌታን ስንቀበልና ሰው እልል ሲል እሱ ምናልባት እንዲጸለይለት ይሆናል የመጣው በዛ ሰዓት ግን የራሱን በሽታ ማዳመጥ ትቷል እኔን አይቶ ፈገግ አለ የራሱን በሽታና የራሱን ስቃይ ማዳመጥ ትቶ የኔን ከዚህ ክፉ ዓለም አምልጬ ወደ ጌታ መምጣቴ ውስጡን ነክቶት ስለ እኔ ፊቱ ላይ የነበረው ፈገግታ አንድም በጌታ ቤት ጸንቼ እንድቆም ያደረገኝ ያ ነገር ነው ጌታን ከተቀበልኩ በኋላ በጌታ ፊት አንድ ቃል ገባው መቼም አይታወቅም ወለም ዘለም ብል ከቤት ልወጣ ባስብ እለምናለሁ ባክ ግደለኝ አልኩት ካንተ ተለይቼ መኖር ባስብ ከቤት ልወጣ ብሞክር ግደለኝ እዛው ቤት ብዬ ለጌታ ተናገርኩ መጀመሪያ እዛ ቤት ስገባ ሰው እንዳያየኝ ስሳቀቅ ነበር ስወጣ ግን ሰው እንዳያየኝ ፈለኩ ግን ማንም እኔን የሚያይ የለም ሁሉም ከጌታ ጋር ጉዳዩን መፈጸም ላይ ነበር ከዛ ወደ ቤቴ ሄድኩ ኑሮም ከጌታ ጋር ጀመርኩ የጤናዬን ሁኔታ በየጊዜው ቼክ አደርጋለሁ በየሶስትና ስድስት ወሩ አጠቃላይ ጤና ምርመራ አደርግ ነበር ምንም የተለወጠ ነገር የለም አሁንም ውጤቱ ፖዚቲቭ ነው ነገር ግን እሱን ትቼው ትኩረቴን ወደ አገልግሎቴ አደረግኩ በተቻለኝ መጠን ከምንም ነገር በላይ ለአገልግሎቴ ቅድሚያ ሰጣለሁ ከለታት አንድ ቀን ስመረመር ግን ውጤቱ ኔጌቲቭ ነበር ላብራቶሪው ተሳስቶ ነው የመሰለኝ ከዛኛው ላብራቶሪ ሮጬ ሄድኩና አርሾ ተመረመርኩ አሁንም ኔጌቲቭ ነው ክሊኒካል ላብራቶሪ በድጋሚ ተመረመርኩ ኔጌቲቭ ነው በአንድ ቀን 5 ወይም 6 የሚሆን ቦታ ደም ሰጠው ኔጌቲቭ ነው በማላውቁ መንገድ ጌታ ከለየለ ወስዶታል ስለዚህ ሄፓታይተስ ቢ ወደ ጌታ ቤት ለመሄድ ምክንያት ነው በዚህ መንገድ ነበር ጌታን ያገኘሁት አርቲስት ጥላሁን ኩክሳ ጌታ ያዳነው ከዚህ ብቻ እንዳይደለ ይናገራል ከብዙ ሞቶች ጌታ እንዳስመለጠውና በተለይም መታራ ከተማ ላይ ፊት ለፊት እየተተኮሰ ከስድስት ጥይቶች እንዳስመለጠው ይገልጻል በስራ አጋጣሚ ያገኘው ጓደኛው አርቲስት ፓስተር ደበሽም ወደ ጌታ የመጣው ተመሳሳይ በሆነ አጋጣሚ ነበር ከስራ ውጭ ያለውን ጊዜያቸውን በመጠጣት በማጨስና በመቃም አብረው ያሳልፉ ነበር አንዳንድ ጊዜ ሰዓት ላፊ በሚታወጅበት ጊዜ አስቀድመው እንደሚያመሹ ለሚያውቋቸው ፖሊሶችና የህግ አካላት ተናግረው እስከፈለጉት ጠጥተውና አምሽተው ወደ ቤታቸው የሚገቡበት ጊዜ ነበር ከዚህ ሁሉ ጊዜ በኋላ ለአርቲስት ጥላሁን ኩክሳ ሄፓታይተስ ቢ ለመዳኑ ምክንያት እንደሆነ ሁሉ ለአርቲስት ደበሽም የመዳኙ አጋጣሚ ተፈጠረ 1984 ላይ ከባድ የመኪና አደጋ ደረሰበት በሆስፒታልም ለአንድ አመት ከስድስት ወር ያህል ቆየ ሆስፒታልም እያለ አንዲት ሴት መጽሐፍ ቅዱስ አምጥታ ሰጠችው አርቲስት ደበሽ አንድ ቀን ያንን መጽሐፍ ቅዱስ አንስቶ ከዘፍጥረት በመጀመሪያው ከሚለው እስከ ዮሐንስ ራእይ አሜን እስከሚለው ለተከታታይ ቀናት አንብቦ እንደጨረሰ ይናገራል ከሆስፒታል ከወጣም በኋላ በሱሱ ቢቀጥልበትም መጽሐፍ ቅዱስን ማንበብ አላቆመም ነበር ሰው መጽሐፍ ቅዱስን ማንበብ የለበትም ካነበበ ግን ጴንጤ ይሆናል የሚለው አርቲስት ደበሽ አንድ ቀን መጽሐፍ ቅዱስን አንስቶ ከዚህ በኋላ የሚገዛኝ የመጽሐፍ ቅዱስ ነው ብሎ ውሳኔ አደረገ በዛው ቀን ወደ ቸርች ለመሄድ ወሰነ በዚህ መንገድ ጌታን እንዳገኘ መስክሯል ውድ የክርስቲያን ኢትዮጵያ ቤተሰቦች በመጨረሻም ፓስተር ደበሽ በተናገረው ንግግር ሊጨርስ ስለዚህ ዓለም ነገር ብቻ ጌታን ተስፋ የምናደርግ ከሆነ ከሁሉ ሰው ይልቅ ምስኪን ነን ጌታ ይጠራ ለዚህ አይደለም እጅግ ለተሻለው ሰው ሊናገረው ደማይችለው ወደ ላቀው ክብር ነው ከዚህ ምስክርነት እንደተጠቀማችሁ አምናለሁ እናንተስ ጌታን ያገኛችሁበት አጋጣሚ ምን አይነት ነበር
አጠር ባለች አረፍተ ነገር በኮሜንት ላይ አስቀምጡልን።